ቤቲ ነኝ። ግሬት ቴን ኢንትሮዳክሽን ያ ምስቴቃ ቪዲዮ ከዚህ በፊት ልቅቄላችሁ ነበረ እንዲሁ ጀስ እንድንዘጋጅ ማለት ነው። ዛሬ ግን በቀጥታ ፖሊኖሚያል ፈንክሽንን በደንብ አድርገን እንዴት መለየት እንደምንችል ጥያቄዎች የፖሊኖሚያል ነው ወይ አይደለም ወይስ እንባል ምንም አይነት ኮንፊውዥን እንዳይኖርብን በደንብ አድርገን አንደርስታንድ ምናደርግበትን መንገድ ነው ማሳያችሁ። እርግጠኛ ነኝ ፖሊኖሚያል ፈንክሽን እና ግሬት ቴን በአጠቃላይ እየቀለላችሁ ነው የሚሄደው በጣም በቀላል መንገድ ስለሆነ ማሳያችሁ። ፖሊኖሚያል የሚለው ቃል እንግዲህ የመጣው ከግሪክ ነው። ያም ደግሞ ፖሊና ኖሚያል እነዚህ ሁለት ቃላቶች እንደማለት ነው። ፖሊ ኤንድ ኖሚያል ማለት ነው። ፖሊ ማለት መልቲፕል ወይም ሜኒ ማለት ነው። ኖሚያል ደግሞ ተርምስ እንደማለት ነው። ስለዚህ ብዙ ተርሞች አንድ ላይ ተደማምረው ሲቀመጡ ማለት ነው ፖሊኖሚያል ማለት ነው። አሁን ተርምስ እንል ምን ማለታችን ነው ብለን ስናይ ከምናውቃቸው ከነዚህ ከኳድራቲክ ከሊኒየር እና ከኮንስታንት በመነሳት ባሳያችሁ የበለጠ ቀላል ይሆንላችኋል ማለት ነው። ስለዚህ አሁን ለምሳሌ የምናውቀው አንድ ኳድራቲክ ላይ 2x ስኩዌር + 3x + 1 የሚል ቢኖረን ተርም የምንለው እንግዲህ እነዚህ ነው ማለት ነው። እነዚህ አይተን ስንት ተርም አንውልላለን? አሁን ይሄ 3 ተርምስ አሉት እንላለን ማለት ነው። ይሄኛው ኳድራቲኩ ማለት ነው። ስለዚህ ተርምስ ማለት የሆነ ቫሪየብል እና የሆነ ቁጥር ወይም ደግሞ ይሄኛው ዲግሪው አስ ሎንግ አስ ዲግሪው ፖዚቲቭ ኢንቲጀርስ ኮል አድረስ ማለት ነው። ፖሊኖሚያል ለመሆን ግዴታ ከx በላይ ያለው ነገር ፖዚቲቭ ኢንቲጀር መሆን አለበትና በቅልክ እንደ አይነት አቀማመጥ እስካለው ድረስ ይሄ መጀመሪያው አንድ ተርም እንለዋለን፣ ይሄኛው ሁለት ተርም እንለዋለን፣ ይሄኛው ደግሞ ኮንስታንትም ቢሆን ዞሮ ዞሮ እንደ ተርም ነው የሚቆጠረው። ስለዚህ እነዚህ ስንት ተርም አለው እንላለን ማለት ነው። 1 2 3 ስለዚህ እነዚህ 3 ተርም ያለው ትራይኖሚያል የምንለው ማለት ነው። ኳድራቲክ ኢኩዌሽን አሁን ትራይኖሚያል ነው ማለት ነው። 3 ተርም ነው ያለው ግን ሁሉንም በአጠቃላይ ፖሊኖሚያል ብለን የምንጠራው ከሁለትም በላይ ላሉት ሁሉንም ስለሚከት ነው ማለት ነው። ይሄ ሁሉንም ስለሚከት ነው እንጂ ስፔሲፊክሊ እንጥራ ከተባለ ይሄኛው እንግዲህ 3 ብቻ ስላለው ትራይኖሚያል የምንለው ነው። ትራይኖሚያል የምንለው ነው ማለት ነው። ኳድራቲክ ኢኩዌሽን ለምን 3 ተርም ነው ያለው። አሁን ደግሞ ሊኒየር ኢኩዌሽን ላይ ደግሞ ብንመጣ ሊኒየር ላይ ደግሞ ብንሄድ ሊኒየር የምንለው ለምሳሌ 2x + 1 ሊሆን ይችላል አይደል? አሁን 2x + 1ም ላይ ይሄኛው አንድ ተርም ናቸው ማለት ነው። ይሄም አንድ ተርም ነው፣ ይሄም አንድ ተርም ነው። ስለዚህ ሊኒየር ኢኩዌሽን ስንት ተርም አለው እንላለን ማለት ነው። ሁለት ተርም አለው እንላለን ማለት ነው። እና ሁለት ተርም ያላቸውንም ደግሞ እንደዚህ ሁሉንም ፖሊኖሚያል ብንላቸውም ስፔሲፊክ ስም አላቸው የራሳቸው ማለት ነው። አሁን ይሄኛው ባይኖሚያል የምንለው ነው ማለት ነው። ይሄ መሀል ያለችው ሊኒየሯ እንግዲህ ይሄ ባይኖሚያል ተብሎ ሁሉ የሚጠራው ነው ማለት ነው። ለምን ሁለት ብቻ ስለሆነ ማለት ትራይ ደግሞ እንግዲህ 3 ስለሆነ ማለት ነው። 3 ተርሞች ስላሉት ማለት ነው። እና ልክ ፖሊኖሚያልን እንግዲህ እንደምን ቁጠሩ እንደ ዩኒቨርሳል ሴት ብላችሁ ብትቆጥሩት ሁሉንም የሚያቀፍ ለማለት ነው እንጂ እነዚህ ራሳቸው ዞሮ ዞሮ ፖሊኖሚያል ናቸው ማለት። ኮንስታንት ደግሞ ምንድነው እንዴት አይነቱ ነው ማለት ነው። ይሄም ኤክስ የሌለው ኤክስ ስኩዌርም የለውም፣ ይሄም ኤክስ ስኩዌር የለውም፣ ይሄም ኤክስ የለውም፣ ቁጥር ብቻ ያለው ሲሆን ማለት ነው። ያም ደግሞ እንዴት አድርገን ነው የምናስቀምጠው? ለምሳሌ እንደዚህ አይነት ማለት ነው። ኤፍ ኦፍ ኤክስ ኢኳልስ 6 ብንባል ይሄ ቁጥር ነው። ምንም አይነት ኤክስ የለውም፣ አይቀያየርም። በምንም አይነት ኤክስ አይቀያየርም። ስለዚህ ይሄኛውም ደግሞ ስንት ተርም አለው እንላለን ማለት ነው። አንድ ተርም ነው ያለው እንላለን ማለት ነው። ይሄም ተርም ነው ማለት ነው። ስለዚህ ቁጥርም ቢኖረው ኤክስ እና ቁጥርም ቢሆን ኤክስ ስኩዌር እና ቁጥርም ቢሆን ዞሮ ዞሮ እኛ እንደምን ቆጥራቸው እንደ አንድ ነው ማለት ነው። ልክ ይሄንን አንድ ሁለት ሶስት ተርም እንዳለው ይሄኛው ደግሞ ሁለት ተርም እንዳለው ይሄ ደግሞ ምንም ኤክስ የለው። ስለዚህ ቁጥር ነው፣ ኮንስታንት ነው። ያንን አንድ ተርም አለው እንላለን። ይሄ ደግሞ አንድ ተርም ያለውን ደግሞ ምንድነው የምንለው? ኮንስታንት ፈንክሽን ብንለውም ግን በፖሊኖሚያል በኩል ደግሞ ይሄን ምንለው ምንድነው? ሞኖሚያል ምንለው ነው ማለት ነው። ሞኖሚያል ምንለው ደግሞ አንድ ብቻ ተርም ስላለው ይሄ ሞኖሚያል ነው። ሁለት ተርም ሲኖረው ደግሞ ባይኖሚያል ነው። ሶስት ተርም ሲኖረው ደግሞ ትራይኖሚያል ነው። እነዚህ እንደዛ ነው። እስከዛሬ ድረስ ፖሊኖሚያል ተብላችሁ ያልተማራችሁ ስለምንድን ነው? በቃ ያላቸው ሶስት ተርም ነው። ይሄን ያህል ብዙ አይደለም ማለት ነው። አሁን ደግሞ ፖሊኖሚያል ደግሞ ኤግዛምፕል ስናይ ምንድን ነው? እንዲህ አይነቶች ማለት ነው። ለምሳሌ ኤፍ ኦፍ ኤክስ ኢኳልስ ተብሎ ኤክስ ፓወር ኦፍ 4 እና ደግሞ ኤክስ ኪዩብድ እዚህ ጋር 2x እዚህ ጋር 4 ብንል አሁን ይሄ ስንት ተርም አለው ብለን ብናስብ ስንት ናቸው ማለት ነው ያሉት ተርሞች? እዚህ ጋር አንድ ተርም አለን፣ ሁለት ተርም አለን፣ ሶስት ተርም አለን፣ አራት ተርም አለን። ስለዚህ ይሄ ፖሊኖሚያል ስንት ተርም አለው እንላለን ማለት ነው። አራት ተርም ነው ያለን ብለን ማስቀመጥ እንችላለን ማለት ነው። ስለዚህ ተርም የምንላቸው ገብቷቸዋል ማለት ነው። እነዚህ እያንዳንዳቸውን ተርምስ ነው የምንላቸው ማለት ነው። አሁን እዚህ ጋር ኖቲስ ካረጋችሁ አራት ብለን ፓወሩ አራት ብለን ሶስት አለ፣ ሶስት ብለን ሁለት የለም። እዚህ ጋር ኤክስ ስኩዌር የለንም፣ ግን ኤክስ አንድ አለን፣ ከዛ ቁጥር አለን። ስለዚህ ግዴታ እዚህ ጋር ኤክሱ አንድ ምንም የሌለበት ኤክሱ አንድ ኤክሱ ያለበት ሁለት ኤክስ ሶስት ኤክስ አራት መሆን አይጠበቅበትም። መሀል ላይ ከሌለም ሚስድም ቢሆን ኢትስ ኦኬ ማለት ነው። ኮኤፊሽንቱ ዜሮ ስለሆነ ነው ማለት ነው፣ ማይጻፈው ማለት ነው። ስለዚህ አሁን ፖሊኖሚያል ስንል በአጠቃላይ ምንድነው ማለት ነው? እንደዚህ ብቻ ቁጥር ብቻ ያለበትም ኮንስታንት ሊሆን ይችላል፣
እንደዚህ ደግሞ እንደ ሊኒየር ሁለት ደግሞ ተርሞች ያሉት ሊሆን ይችላል። እንደ ኳድራቲክ ደግሞ እንደዚህ ሶስት ተርም ያለው ሊሆን ይችላል። ወይም ደግሞ እዚህ ጋር እንዳየነው 1 2 3 4 አራት ተርም ያለው ሊሆን ይችላል ወይም ከዛ በላይ ሊሆን ይችላል ማለት ነው። ተርም የምንላቸው እንግዲህ እነዚህ ነው የሚለውን ክሊር ሆኖላችኋል። አሁን ደግሞ የፖሊኖሚያል ሩሎቹን ደግሞ እናያለን። ፖሊኖሚያል እንዳይሆኑ የሚያደርጓቸው ምን እንደሆኑ ደግሞ አሳያቸዋለሁ። አሁን ፖሊኖሚያል ላይ ደግሞ መሆን የማይችሉ ነገሮችን አሳያቸዋለሁ ማለት ነውና ፖሊኖሚያልስ ካንት ኮንቴይን ብዬ እንደዚህ ሊስት አድርጌላችኋለሁ። አንድ ፖሊኖሚያል ሪስትሪክትድ የሆነ ዶሜን ሊኖረው አይገባም ማለት ነው። ያ ምን ማለት ነው? ለምሳሌ 1 over x ብላችሁ እዚህ ጋር ዶሜኑን ብታዩት x 0 መሆን አይችልም አይደል? ፖሊኖሚያል ላይ x እንዲህ መሆን አይችልም ማለት መቻል የለብንም ማለት ነው። ሁሉንም ሪል ነበር ሊሰራ ይገባል ማለት ነው። ስለዚህ አሁን የፖሊኖሚያል አይደለም። ለምን? ዶሜኑ all real numbers ስላልሆነ ማለት ነው። ስለዚህ ልክ ፖሊኖሚያል እንዳይሆን የሚያደርገው ምንድነው ማለት ነው? ዶሜኑ የዛ ፈንክሽን ዶሜኑ ሪስትሪክትድ መሆን ከቻለ እንደዚህ x 0 መሆን የለበትም x እንዲህ መሆን የለበትም እምንል ከሆነ ያ ፈንክሽን ፖሊኖሚያል አይደለም። ይሄ ነምበር 1 ማለት ነው። ስለዚህ የፖሊኖሚያል ግዴታ ዶሜኑ all real number መሆን አለበት የሚለውን አንድ ኖት ታረጋላችሁ ማለት ነው። በምንም አይነት መልኩ ዶሜኑን ሪስትሪክት ማድረግ የለበትም እናረግበት መንገድ መኖር የለበትም ማለት ነው። ልክ እዚህ ጋር እንዳየነው 1 over x ብለን x-አችን 0 መሆን አይችልም አይደል? ለምን? 1 over 0 undefined ስለሚሆን ማለት ነው። ወይም ደግሞ ሌላ ደግሞ 1 over ብለን x minus 2 ብንልም ይሄም አይሆንም ማለት ነው። ለምንድን ነው? እዚህ ጋር x ላይ 2 ብንተካ ይሄ ነገር በአጠቃላይ ምን ይሆንብናል ማለት ነው? undefined ይሆናል ማለት ነው። ስለዚህ አሁንም እንደዚህ restrict የሚያደርገን ነገር ካለ ያ ፖሊኖሚያል ፈንክሽን አይደለም ማለት ነው። ስለዚህ ዶሜናችን ሁልጊዜ የፖሊኖሚያል ፈንክሽን all real number መሆን አለበት ማለት ነው። ይሄንን አንደኛ ኖት ማድረግ አለበት። ሌላ ደግሞ ፖሊኖሚያል እንዳይሆን የሚያደርገው ነገር ምንድነው ማለት ነው? የኤክስዎቹ የነዚህ ቫሪብሎቹ ኤክስፖነንታቸው ኔጌቲቭ መሆን አይችልም። ይሄ ምን ማለት ነው? ለምሳሌ 2 ብለን x to the power of minus 2 ማለት አንችልም ማለት ነው። ለምንድነው? ይሄ ኔጌቲቭ ሆነ ማለት ይሄ xአችን በላይ ያለው ቁጥር ግዴታ ነን ኔጌቲቭ ኢንቲጀር ነው መሆን ያለበት። 0 1 2 3 እያለ ነን ኔጌቲቭ ኢንቲጀር ነው እንጂ ኔጌቲቭ መሆን አይችልም። ለምንድነው የማይሆነው? ይሄን በሌላ አጻጻፍ ስትጽፉት ምን እንደማለት ነው? 2 times x to the power of minus 2 ማለት 1 over x to the power of 2 እንደማለት ነው በሌላ አባባል። አሁን እዚህ ጋር ዶሜኑን ምን አረገብን ማለት ነው? ይሄ ዶሜናችን 0 መሆን አይችልም ሪስትሪክትድ አረገብን። ስለዚህ አሁንም ዶሜናችንን ሪስትሪክት ስለሚያረግብን ኔጌቲቭ የሆነ ኤክስፖነንታቸው ኔጌቲቭ የሆኑ ቫሪብሎች ዶሜናችንን ሪስትሪክት ያደርጉታል ማለት ነው። ኦል ሪል ነምበር እንዳይሆን ስለሚያደርጉብን እነሱም ፖሊኖሚያል አይሆኑ ማለት ነው። ኔጌቲቭ ኤክስፖነንት ካያችሁ እንደዚህ አይነት በቃ ፖሊኖሚያል አይደለም ማለት ነው። ኔጌቲቭ ኤክስፖነንት ወይንም ደግሞ ኤክሱ ከታች ከሆነ ቫሪብሉ ማለት ነው። መጀመሪያ ላይ እንዳየነው እንደዚህም ከሆነ መሆን አይችልም ማለት ነው። ስለዚህ ይሄን ሁለተኛ ነው ተታረጋላችሁ። ኔጌቲቭ ኤክስፖነንት መሆን የለበትም፣ ዶሜናችን ሪስትሪክትድ መሆን የለበትም፣ ኦል ሪል ነምበር መሆን አለበት። ሌላ ደግሞ ምን መሆን አይችልም ደግሞ ፖሊኖሚያላችን ደግሞ መሆን የማይችለው ፍራክሽን ኤክስፖነንት መሆን አይችልም ማለት ነው። ያ ምን ማለት ነው? አሁን እዚህ ጋር ቅድም ያየነው ራሱ ጥያቄ ላይ 2x የነበረው ላይ instead of negative 2 ደግሞ እዚህ ጋር ፍራክሽን ቢሆን 1 over 2 ቢሆን እንደዚህ ፍራክሽንም ኤክስፖነንት መሆን አይችልም ማለት ነው። ግዴታ ኤክስፖነንታችን ነን ኔጌቲቭ ኢንቲጀር ነው መሆን ያለበት፣ 0 1 2 3 እያለን የምንሄደው ቁጥር እንጂ እንደዚህ ፍራክሽንም መሆን አይችልም ማለት ነው። ስለዚህ ይሄንንም ሶስተኛ ኖት ታረጋላችሁ ማለት ነው። ፍራክሽን ኤክስፖነንት መሆን አይቻልም። ኤኒ ፍራክሽን ኤክስፖነንት ካለ የትኛውም አንደኛው ተርም ላይ እንደዛ ካለ ይሄም ፖሊኖሚያል አይደለም የምንልበት ምክንያት ይሆነናል ማለት ነው። ሌላ ደግሞ ምን መሆን አይችልም ፖሊኖሚያላችን? ራዲካል ኤክስፖነንትስም አይፈቀድልን። ያም ደግሞ ማለት ነው ልክ አሁን ያያችሁት ኤግዛምፕል ላይ ራሱ to x የነበረው ላይ ውስጡ ላይ instead of ቁጥር ሩቱ ቢሆን እዚህ ጋር ራዲካልም ኤክስፖነንት አይፈቀደልንም ማለት ነው። እዚህ ጋር እንደዚህ ምን ይሆን ግዴታ መሆን ያለበት አሁን ምንድን ነው ማለት ነው? ነን ኔጌቲቭ ኢንቲጀር 0 1 2 3 እያለን ይሄንንም እንዳትረሱ ማለት ነው። ስለዚህ ይሄን መሆን እንደሌለበት ኖት እናረጋለን። ሌላ ደግሞ መሆን የማይችለው ደግሞ የመጨረሻው ደግሞ የጻፍኩላችሁ ምንድን ነው? ኢንፊኒት ተርምስ መሆን አይችልም። ኢንፊኒት ተርም ስንል ምንድን ነው? ለምሳሌ እዚህ ጋር 2x ስኩዌር ፕላስ 3x ፕላስ 1 እንዳለ ሆኖ እዚህ ጋር የሚቀጥሉ ምንም ነገር መቆሚያ የሌለው ወይም በዚህ ሳይድ መቆሚያ የሌለው ኢንፊኒት መሆን አይችልም ማለት ነው። ተርሞቹ ስንት ነው? ይሄ ፖሊኖሚያል ስንት ተርም አለው ስንባል ቆጥረን ይሄን ያህል ተርም ነው ያለው 3 4 ብለን መናገር የምንችለው መሆን አለበት። ስለዚህ ኢንፊኒት ተርምስ መሆን አይችልም ማለት ነው። ግን ይሄኛው ብዙ ጊዜ ኮመን አይደለም። ያው የሚሰጠን ፋይናይት የሆነ ተርም ነው የሚሰጠን እንጂ እንደዚህ ኢንፊኒት የሆነ ተርም አይሰጠንም። እና እነዚህ ኖት እንድታደርጉ ነው። ስለዚህ ፖሊኖሚያላችን እነዚህ መሆን አይችልም የሚለውን ካየን አሁን ደግሞ ትንሽ ደግሞ ስለ ፖሊኖሚያል ዲቴል ደግሞ እናይና ጥያቄ እንሰራለን። ምክንያቱም ጥያቄ በመስራት እንጂ በሌላ
በሌላ መልኩ በምንም አይነት መልኩ ማትስ ላይ ምንም አንደርስታንድ መደረክ ስለማይችል አብዛኛው ነገር በጥያቄ ነው የማሳያችሁ ጥያቄን ሰራለን ፖሊኖሚያል እንግዲህ አሁን በደንብ ገብታችኋል ይያስባለሁ እንደዚህ ተርሞች ተደማምረው ወይም ተቀናንሰው ብቻ እንደዚህ ይቀመጡልን ነው ብለናል መሆንም አይችሉትን ሩሎች አይተናል ኤክስፖነንታቸው ኔጌቲቭ አይችልም ራዲካል አይችልም ፍራክሽን መሆን አይችልም ብለናል እንደዚህ ነን ኔጌቲቭ ኢንቲጀር መሆን አለበት ብለናል አሁን ያንን ካየን በኋላ ደግሞ አንዳንድ ተርሞች እንጠየቃለን ማለት ነው እያንዳንዱ ተርም እንደዚህ ተርም ብለን ብንቆጥርም አንዳንዶቹ ግን ስፔሲፊክ ኔም አላቸው ማለት ነው ያንን ነው ማሳያችሁ አሁን እንዳያችሁት እዚህ ጋር ምንድነው በኦርደር የተቀመጠው ለምሳሌ ትልቁ የኤክሱ ትልቁ ፓወር መጀመሪያ ላይ ነው ከዛ 3 ከዛ 2 ከዛ 1 ከዛ ኤክሱ ምንም የሌለው ኤክስ 0 ማለት ነው እዚህ ጋር ምንም ኤክስ የሌለው እንደማለት ነው አሁን ያንጽፈውም እንጂ ኤክስ ፓወር ኦፍ 0 እንደማለት ነውና እነዚህ እንደዚህ ተግሮ ሊቀመጥልን ይችላል ወይም ደግሞ ኦርደሩ ዝብርቅርቅ ተደርጎ ሊቀመጥ ስለሚችል እኛ በተቻለን መጠን እንደዚህ በኦርደር ማስቀመጥ አለብን ማለት ነው ይሄኛው ለምሳሌ ኤክስ ፓወር ኦፍ 4 እዚህ ጋር ቢሆን እኛ ራሳችን አስተካክለን መጀመሪያ እናደርጋለን ማለት ነው ስለዚህ መጀመሪያ መንጽፈው ትልቅ ፓወር ያለው ነው ከዛ ያለን እየቀነሰን እንሄዳለን ማለት ነው በኤክሱ ነው የምንመረው ማለት ነው ኤክሱ ሃይስት ፓወር ያለው ነው ምን ቁጥሮቹን ሳይሆን ኤክሱ ሃይስት ፓወር የሆነውን እየመረጥን መጀመሪያ ከዛ ደግሞ ቀጥሎ ያለውን ሁለተኛ ላይ ያረግን እንደዚህ እናስቀምጣለን አንዴ እነዛ ካስቀመጥን በኋላ አንዳንድ ስም አላቸው ማለት ነው እኔ ከነ ቁጥሩ ከነ ቫሪብሉ አንድ ላይ ማለት ነው ይሄ ሊዲንግ ተርም ይባላል ምናልባት ሊዲንግ ተርሙን አውጡ ብትባሉ ምን ማለት እንደሆነ እንዳትንታቱ ብዬ ነው ስለዚህ ይሄንን ሊዲንግ ተርም እንለዋለን ኤክስ ትልቁ ያለበት ማለት ነው ምንም ኤክስ ደግሞ የሌለው እንደዚህ ቁጥር ብቻ ደግሞ የተቀመጠው ደግሞ ምን እንለዋለን ይሄን ደግሞ ኮንስታንት ተርም እንለዋለን ይሄን ኮንስታንት ተርም እንለዋለን ማለት ነው ስለዚህ ምንም ኤክስ የሌለውን ኮንስታንት ተርም እንለዋለን ቁጥር ብቻ ነው ብዙ ጊዜ እንደዚህ ኤክስ 0 ተብሎ አይቀመጥላችሁም አንድ ብቻ ተብሎ ስለሚቀመጥ ያንን ኮንስታንት ተርም እንላለን ትልቁ እንደውም ያለውን ደግሞ ሊዲንግ ተርም እንላለን ስለዚህ አነሳሳትም ማለት ነው ግን ሁላቸውም ተርሞች ናቸው ሁላቸውም ብቻ እነዚህ ሁለቱ ግን ስፔሲፊክ ኔም ስላላቸው ነው ማለት ነው ሌላ ደግሞ እያንዳንዱ ደግሞ ኮኤፊሺየንት እዚህ ጋር ከኤክስ በፊት ያለው ኮኤፊሺየንት አለ አሁንም እዚህ ጋር ከኤክስ ኪዩብድ በፊትም አለ ከኤክስ ስኩዌር ያሉት ደግሞ ኮኤፊሺየንቶችን በሙሉ ደግሞ እነዛን ቁጥሮች ደግሞ ማለት ነው ይሄንን እዚህ ጋር ተጻፈም እንጂ አንድ ነው ይሄንን ደሞ በሙሉ ምን እንላቸዋለን ማለት ነው እነዚህን ቁጥሮቹን በሙሉ ደሞ ኮኤፊሺየንት ምን እንላቸው ደሞ ይሄንን ነው ማለት ነው ስለዚህ ተርሞች እንዳነሳሳት እነዚህ ኮኤፊሺየንትስ ተብለን ከተቀመጠን እነዚህን ኮኤፊሺየንቶች ማለት ነው ለምሳሌ የሊዲንግ ተርሙ ኮኤፊሺየንት ስንት ነው ተብለን ብንጠየቅ 2 ነው ማለት ነው ምናየው ምንድነው ቁጥሩ ነው ማለት ነው ስለዚህ እነዚህ ቁጥሮቹን ኮኤፊሺየንትስ እንላቸዋለን ምንም ኤክስ የሌለውን ኮንስታንት ተርም እንለዋለን ትልቁ ደግሞ ከኤክስ ዘ ሃይስት ደግሞ ፓወር ያለው ጋር ደግሞ ያለውን ደግሞ ተርም በሙሉ ደግሞ ሊዲንግ ተርም እንለዋለን አሁን እያንዳንዳቸው እነዚህን በሙሉ ዝም ብለን ኮኤፊሺየንት ብንለውም ግን ይሄን ግን ስፔሲፊክሊ ደግሞ ከሃይስት ፓወር በፊት ያለችውን ቁጥር ደግሞ ስፔሻል ኔም አላት ማለት ነው ሳም ደግሞ ሄመን ተባላለች ደግሞ ይሄኛ ደግሞ ሊዲንግ ኮኤፊሺየንት እንለዋለን ማለት ነው ቁጥሯን ማለት ነው ሊዲንግ ተርም ስንል ከነ ቁጥሩና ከነ ቫሪብሉ አንድ ላይ ማለት ነው ይሄ እንዳለ ነው 2x 4 ነው ሊዲንግ ተርም የምንለው ቁጥሯን ብቻ ግን እቺ ሁለቱን ብቻ ግን እያንዳንዳቸው ኮኤፊሺየንት ቢሆኑም እቺ ሁለት ግን ከትልቁ በፊት ስለሆነ ያለችው ምንድነው የምንላት ሊዲንግ ኮኤፊሺየንት እንለዋለን ማለት ነው በቃ እነዚህ ተርሞች እንዳትሳሳቱ ብዬ ነው ምናልባት ሊዲንግ ተርም የትኛው ነው ከተባላችሁ ዘ ሃይስት ፓወር ያለውን እንዳለ ከነ ቁጥሩ ማለት ነው ሊዲንግ ኮኤፊሺየንት ከተባላችሁ ደግሞ ከቫሪብሉ በፊት ያለውን ቁጥር ብቻ እንደ ማለት ነው ኮኤፊሺየንቱን ኮንስታንት ከተባላችሁ ደግሞ ምንም ቫሪብል የሌለውን ቁጥሩን ብቻ አስቀምጡ እንደ ማለት ነው ሌላ ደግሞ አንድ ማወቅ ያለብን ተርም ደግሞ ምንድነው ለሞድ ዲግሪ ደግሞ ምንለው ተርማል በኦርደር ካስቀመጥን በኋላ ትልቁን የኤክሱን ፓወር በማየት ዲግሪው ይሄን ያህል ነው እንላለን ማለት ነው ስለዚህ አሁን የፖሊኖሚያል ፈንክሽን ስንት ዲግሪ ነው እንላለን 4 ዲግሪ ነው ያለው እንላለን ማለት ነው ይሄ ደግሞ ኤክስ ፓወር ኦፍ ባይኖር ደግሞ ምንድነው ማለት ነው ቀጥሎ ያለው ነው ማለት ነው ዲግሪ ምንለው ማለት ነው ስለዚህ ዘ ሃይስቱን the degree of a polynomial የምንለው እሱ ነው ማለት ነው ለምሳሌ በኳድራቲክ ኢኩዌሽን ላይ ለምሳሌ 2x ስኩዌር + 1 የሚለው ላይ የዚህ ዲግሪ አሁን ስንት ነው ብንባል 2 ነው ምንለው ማለት ነው ምክንያቱም ያለን the highest power x ስኩዌር ስለሆነ ዲግሪ 2 ነው እንላለን ማለት ነው ስለዚህ ተርሞቹ እነዚህ ናቸው ማለት ነው በቃ ዲግሪ ማለት ትልቁን ፓወር ስንት እንደሆነ ፓወሩን አይታችሁ ዲግሪው 4 ከሆነ 4 ነው 5 ከሆነ 5 ነው 20 ከሆነ 20 ነው ያንን ነው ዲግሪ ምንለው ማለት ነው ከትልቁ x በላይ ያለውን ኤክስፖነንቱ ማለት ነው ሊዲንግ ተርም ምንለው ደግሞ ቶታሊ የመጀመሪያው ትልቁን ከነ ቁጥሩ ከነ ቫሪብሉ ያለውን ማለት ነው አሁን እዚህኛው ሊዲንግ ተርማችን ስንት ነው ማለት ነው 2x ፓወር ኦፍ 4 ሚለው ነው ማለት ነው ሊዲንግ ኮኤፊሺየንታችን ደግሞ ምንድነው ከx ፓወር ኦፍ 4 በፊት ያለውን ቁጥር ብቻ ማለት ነው ኮኤፊሺየንታችን ደግሞ ስንት ነው እንላለን ማለት ነው ሊዲንግ ኮኤፊሺየንታችን 2 ነው እንላለን ኮንስታንት ተርማችን ደግሞ ማን ነው ማለት ነው ከx ምንም x የሌለበት ቁጥር እንደማለት ነው ኮንስታንት ተርማችን ደግሞ 1 ነው እንላለን ዲግሪያችን ስንት ነው ያው ሃይስት ፓወር ያለውን
degree no bilen endezi naskamtalen malet naw endezin terminologiochun bedeb kawoken leading term coefficient constant term degree kawoken min tiyekachu tiyekech benezi ene zuriya selo hone tiyeke yesarra benem min lemam